ማንን ተመልከት? ደገምልኝ። ሃሌሉያ። ማየት ሲጀምር አሜን። እው እርሱ በተቀመጠበት ባብ ቀኝ። ሃሌሉያ። እርሱ ነውርን ንቆ ነው አይደል ቢለው? በእግዚአብሔር ዙፋን ቀኝ ምን ብሏል? ምንን ስላየ? ከፊት ያለውን ነው። ሃሌሉያ። እዛው ዕብራውያን 11 ላይ 22 ላይ ሲናገር ሙሴም ይላል ለጊዜው ይላል በኃጢአት ከመገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል እጅግ የሚበልጥ ምን ባለ ጠግነት እንዲሆን ምን ስላለ ስለቆጠረ ይልና ብድራቱንም ይላል ትኩር ብሎ ሃሌሉያ ምኑን አትናገርም ከፊት ያለውን ዋጋ ተመልክቷል። ስለዚህ በህይወታችሁ ከዚህ በኋላ እያያችሁ ትጨርሳላችሁ። አሜን። ተመልክቷል ነው የሚለው። በጣም የሚገርማችሁ ነገር ብሉይ ኪዳን ዘመን ኤርሚያስን መጥቶ እግዚአብሔር ስልጣን ሲሰጠው አንተ ታፈርሳለህ፣ ትተክላለህ፣ ትሰራለህ፣ ትገለብጣለህ ባለውና ምን ይታያል? የሆነ ዘመናዊ የሆነ አዲስ የሚመጣ ራፋ ፎር አላለም። ምን ይታያል አለው? ይሄን ያክል ስልጣን ሰጥቶት ኤም ያክል የማፍረስም የመትከልም የመገንባትም አውቶሪቲ ሰጥቶት ምን ታያለ ሲለው እንዴ አለ አፍላል የሆነ የለውዝ በትር በተፈጥሮ ለውዝ በትር የለውም ሀረግ ነው የምወርሳት መንግስት ትታየኛለች የሆነ የምገባባት ምድር ይታየኛል የሆነ ከፊት የሚጠብቀኝ ነገ የምጨብጠው ሽልማት ይታየኛል ሰማይ እንዲህ ነው ያለው እስቲ እንዲህ በሉ ሰማይን ካየ wonderful በለው አሃ በለው ስላየው ነገር በለው እግዚአብሔር ይፈጽመው ዘንድ በቃሉ ይተጋላል አማኝ አለ ካየ እግዚአብሔር ወዳየው ያስገባሃል የሆነ የተሻለ የሆነ ጂ ፕላስ 3 አዳራሽ አላል አሁን ተስፋ ነው ግን የምገባባት የሆነች ርስት እንዳለችኝ ይታየኛል እንዴ አለ wonderful man አለ ምን ይታያል? ምን ይታየህ? መልእክት አለኝ። ካየ እግዚአብሔር በተቀመጠው በዙፋኑ ቀኝ ይተቀመጣል። አሜን። ለጊዜው በኃጢአት ከመገኝ ደስታ ይልቅ ነው የሚለው። ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ዋይ ሲባል ያየው ነገር አንድ ነው። የሚጠብቀው መንግስት አለ። የሚጠብቀው ከፊት ሽልማት አለ። ነገ የሚደርስባት የሚይዘው የሆነ ነገር አለ። መልእክት አለኝ። በሕይወታችሁ ያለውን ነገር ጥላችሁ የነገሮቻችሁ ጅማሬም ፍጻሜም የሆነውን እሱን ካያችሁ ተካርገው በዙፋኑ ቀኝ ነው በለው። አትናገርም ወይ? ምን ይታይሻል? ምን ይታይሃል? አሜን ይሁን። እርግጠኛ ነኝ ዛሬ ለዚህ ህዝብ ተናገርኩኝ። አሜን። ያው አባት እግዚአብሔር ምስክሬ ነው። አንድ ሰዎች አሁን ለወደፊት ምን ይታያል ስትሉ አንድ አራት ልጅ መውለድ ይላል። ትይ ሚስት ጥሩ ሚስት የሆነች ከአሜሪካ የምትመጣ ይላል። የሆነ የሚጨብጡት ነገር የሚታያችሁ ሰዎች አላችሁ። ስላያችሁት ነገር እግዚአብሔር ይፈጽመው ዘንድ ዛሬ ይነሳላችሁ። አሜን። አልገባችሁም? አሜን። አልገባችሁም? ነካር ጎይታን አስተካክል በለው። ትቁር ብሎ ነው የሚለው። ተመልክቷልና ምኑን? ብድራቱን ከእግዚአብሔር ፊተኛው ዓለም የተዘጋጀውን ነገር አይቷልና አለ። ስለዚህ ይሄን ነገር ጣል አረገው። ጮማውን ተው። የፈርዖንን ቤት ባለጠግነት ተው። ባይዘዌ እይታችሁ ነው ለነገው መድረሻችሁ። ነህምያን እግዚአብሔር ያስጨረሰው እይታውን አይቷል። ሲመለከት ፈርሶ አሁን እሰራለሁ ሲል እግዚአብሔር አስጨረሰው። ምንም አይነት በህይወታችሁ ተግዳሮቶች ሊኖሩ ይችላሉ። እይታችሁ ግን ከእግዚአብሔር ከሆነ ለመንግስቱ ከሆነ ነገ ላይ መድረሻችሁን ከሆነ እግዚአብሔር ያስጨርሳችኋል። ተናገራተ ሄይ
ሲመለከት የሰማው ድምጽ እጅግ የሚያሳዝን ነው። ነህምያ ወይ ሰለምን ሳትታመም ከፊት ከወትሮ ይልቅ ፊት በአዘሞላ ሲለው ንጉሶ ይሻመት ንገስ ምን ሰላም አለ? የእናት ያባቶች በቃብር ፈርሶ ያየው እንዴት ሲለው አሁን በፊት ሞገስን አገኘው እንደሆን ቤቱን ሰራ ዘንድ ላከኝ መልክታለኝ። እነ ጦቢያዎች ይያሉ ያያችሁትን ነገር ትጨርሳላችሁ። እነ ጌሳሞች ይያሉ ያያችሁትን ነገር ትፈጽማላችሁ። ዛሬ እንዲህ ብሎኛል እግዚአብሔር ስላያችሁት ነገር እነሳላችኋል። ልጅ አይተ ከሆነ እዚሁ ነው መቀረው። ሚስ አይተ ከሆነ የሆነ ቤት አይተ ከሆነ የሆነ ቁስ አይተ ከሆነ እዚሁ ነው መቀረው። እይታን አስተካክል ብለው አስተካክል ብለው የምታየው ሰማይ የሚያየውን ከሆነ ብለው ስላየው ነገር እግዚአብሔር ዛሬ ይነሳላል ብለው አሜን ይሁን። ያየውን ሊያስወርስ እግዚአብሔር ይነሳላ። ምን ነው መጣው? ስለዚህ የደሚያ የልቡ ቅናት የነበረው የውስጡ ረሃብ የፈረሰውን ቅጥር መስራት ነው። ምንድነው መጣው? ሰርቶ መጨረስ የእግዚአብሔርን እግዚአብሔር መልእክት አለ። ዛሬ እናገራችኋለሁ የጀመራችሁትን ነገር ያያችሁትን ትጨርሳላችሁ። አቅራቦት ከላይ የመጣ ነው። ስማ ትላንት የማይቀበለው ንጉሱ ባዶ እጅን ተዘንድ አይገባምና ከዱር እንጨት ቁረጥና ትሰራ ዘንድ ይዘውጣ። እጅን ከፈርግ የምታየው እግዚአብሔር ሚያየው ከሆነ ዛሬ ይታዘዝልሃል። ውሰድ አታሜን ብለ ሁለተኛው ነጥብ ነው። ነካ አርገው ይታዘዛል በሉ። የምታየው እይታ ተናገራተ የምታየው እይታ በለው። እግዚአብሔር ሚያየውን ከሆነ ዛሬ ባዶ አትወጣም በለው። ታሶል በለው። ትሰራ ዘንድ ትጨርስ ዘንድ በለው። ትፈጥን ዘንድ ዛሬ በለው። አቅራቦት ይታዘዛል። አንድ ሰው ሰሎ አሜን ይላል ወይ? ማካሴ እስቲ ባዶ አልወጣም በሉ። ስለዚህ ዛሬ እይታችሁን አስተካክሉ። ምናችሁን ተናገራተ ምን ይታያል ሲባል አንዳንዱ ሰው የሆነ ኮፊያው ሲላል። ምን ይታያል ሲባል የሆነ ኤል ቤት መስራት የለም። ዛሬ እይታ ታስተካክላለ። ላንተም ያስፈልገውን እግዚአብሔር አቅራቦት ዛሬ ያዛል። በደም አሜን አትልም ወይ? ወደርክም ጠላም እግዚአብሔር ከበላተኞችም ያዝልሃል። ውሰን በደም ጮኸ ተነስና አንዲ ብለ ጨርስ። እይ ዳባ ሶፋራዲያ ሂከናዶአኖ አማ ፕሮፌካቲያኖስ አሜን ይሁን ወይ? እግዚአብሔር እንዲያ ላይ ባዶ እንዳትሄድ ዘንድ ዛሬ አቅራቦት አዘጋጃለ። ውሰን አተ በደም አሜን ብለ ያየሁትን በሉ እጨርሰው ዘንድ በሉ ተናገሩልኝ። አምላክ እግዚአብሔር ባዶ እንዳልሄድ በለው ዛሬ ብሎ አቅራቦት ያዝልኛል። ውሰን ይሆነለ ያየው የእግዚአብሔርን ከሆነ የጀመርከውን ትጨርስ። እግዚአብሔር ባጀት ያዛል። የሆነ የሚተባበሩ ነገሥታትን ያዝልሃል። የሆነ የሚደግጉ የከተማ ሰዎችን ያዝልሃል። እንዲያርግና ባዶ አልሄድም በለ አላማኝ ወይ? ምንድነው እግዚአብሔር ያየውን የጀመራችሁት? እግዚአብሔር ምስክሬ ከዚህ ቀን ጀምሮ ትጨርሳላችሁ። እንዲያርገው ምንድነው ያየው? እግዚአብሔር ያየውን ነው ወይ? ከሆነ ነው ትጨርስ ዘንድ በለው። እነ ጦቢያ ያለ እነ ጌሳም ያለ ሄይ በለው ዛሬ እግዚአብሔር ስለጀመርከው ነገር ስለሱ ስራ ነገስታትን በለው የከተማ ሰዎችን ያዝልሃል። ማን ነው ጀምሮ ያቆመ? ዛሬ ትጨርሳለ። ውሰድ በደም አሜን ብላ ቁጭ በሉልኝ። የአባቶች አምላክ እንዲያለኝ ባዶ አትሸኙም። ይሰራ ዘንድ ወጣ ነው የሚለው። ከዛስ ህዝቡ ሁሉ ተባበረው። ማንን? የራስን ስም ተናገረው። ሄይ እግዚአብሔር ምስክሬ ዘንድሮ የማይተባበሩም ይተባበራል። ስራው የሰማይ ይሁን እንጂ
ስራው እግዚአብሔር ይሆን እንጂ ስራው እግዚአብሔር ወንዳልፉ ያለው ይሆን እንጂ ዛሬ እንዲያለይ ሰላልጆቼ ነገር ሰላኔ ስራ እንነሳላ ምንድነው አታችሁ ያቆማችሁት ዛሬ ይቀርብላችኋል ሰው የለም ዛሬ ይታዘዝላችኋል ዛሬ ተቆርጦ ይሰጣችኋል ውስጥ በደባበም ብላ ህዝቡም ይሰራ ዘንድ ነው ተነሳ ይላል የማንም ቤት የፈረሰውን ቅጥር የእግዚአብሔርን ስለዚህ ሰማይ የሚተባበራቸው እነማን ይሆኑ እይታቸው የርሱ የሆነው ነገር ላይ አረጉ ምንድነው መታየው ብለው ምንድነው መታየው ምን ይታያል ምን ይታያል ሄይ ምን ነው ይታይ ተናገራተ ጠይቃተ ከሆነ እግዚአብሔር ያየውን ያወርሳል ውሰድ በደንብ አሜን ብሎ ስለዚህ ሰማይ አይቶኩ ነው ኤልሳ መልካም ይሆናል ያለው ንጉሱ ግን የተመለከተው የምድር ነው ሄይ ሄይ ባላ ሰማይ ይባላ ሄይ ባላ ዛሬ ባለው የተገባው ቃል ይጸና ዘንድ የተጣሉ ሰዎችን እግዚአብሔር ያመጣቸዋል ይፈጸም ዘንድ እነዛ ለምጻሞችን እግዚአብሔር ያስገባቸዋል የባሪያውን ቃል ያጸና ዘንድ ነው እይታው እኮ ነው ኤልሳ የሰማይ መስኮት እንኳን ቢከፈት ይህ ሊሆን አይችልም ሲል ባይኑ ታያለ አንተ የምታየው የእግዚአብሔርን እጅ ነው የምታየው የእግዚአብሔርን ታምራት ነው እግዚአብሔር እንዲህ ብሎኛል አይሆንም እየተባለ ያየን ትጨርሰዋለ አጆ ካዲያኖ ነካርገውና ጨርሰዋለ አገልግሎ ጀምራችሁ ያቆማችሁ የእግዚአብሔርን ነገር ለመስራት ተነስተታችሁ በጅምር በመንገድ ያቆማችሁ እግዚአብሔር እንዲህ አለ ያያችሁት ልክ ነውና ሄይ እንዲህ አርገው እንጂ መታርገው እንዴ አኖ ሄይ ሄይ ባላ ዛሬ ተስተካክሏል እግዚአብሔር አምላክ ምስክር ለአንዳንድ ሰዎች እንዲህ ብሎኛል ሰማይ ወንደርፉል አልገባም አልገባም ምንም የላቸውም ግን የእግዚአብሔርን ቤት ክፍተት ይያዩ ምን ነው እቺን ብሰራ ይሉ ምን ነው የወደቁትን ባነሳም ይሉ ምን ነው የተበተኑትን በሰበስብ የሚሉ እግዚአብሔር እንዲያለኝ ስላያችሁት ነገር ዛሬ እነሳላችኋል ወሰን በደንብ አሜን ብለ ስላያችሁት ነገር እነሳላችኋል እንዲህ በልና ለመጨረሻ ታዞልኛል ቅጥሩን በሏ እሰራለሁ ምኑን የፈረሰውን የእግዚአብሔርን ቤት የተበተኑትን ህዝብ ዘንድሮ ተሰበስባለ አንዳንድ ሰዎች በራሳቸው ለራሳቸው የላቸውም ግን ጌታ ሆይ መቼ ይሁን እኚህ የወደቁትን ማነሳው የሚሉአሉ እንዴ አለኝ ዛሬ ተዛዙታል ናካር ወላ ሄይ ወላ ወንደርፉል ማን ወላ ሰማይ እንዲህ ብሏል ያየው ልክ ነው ስለዚህ ወላ ስላየው ነገር እፈጽመው ዘንድ ዛሬ ወላ እተጋለሁ